ሰላም ሰላም ውድና የተከበራችሁ የፍሬቱ ቻናል ቤተሰቦች እንኳን ደህና መጣችሁ ይያለውኝ። እንግዲህ ዛሬ ይዤላችሁ የመጣሁት የጾም ተጋቢኖ አሰራር ማለት ነው፣ ወይም ሽሮ አሰራር ቀለል ባለ መልኩ ነው ዛሬ ይዤላችሁ የመጣሁት። ነጭ ሽንኩርት፣ ቀይ ሽንኩርት፣ ዘይት አለላችሁ። እዚህ ጋር ደግሞ ምጥን ሽሮ ማለት ነው። ይሄንን ሽሮ ስሰራ በርበሬ አያስፈልገውም። ሽንኩርቱን በዘይት ጠብሼ ያው ነጭ ሽንኩርት ምናምን አድርጌ ብቻ ነው የምሰራው ማለት ነው። ውድ ቤተሰቦች እዚህ ጋር ደግሞ ድስት ጥጃለሁ። ድስቱ ጋል እስኪልልኝ ድረስ ጠብቃለሁ። ጋዜን እንደምታዩ ለኩሻለሁ። አሁን ድስቱን እጥዳለሁኝ ማለት ነው። አብራችሁኝ ተከታተሉ፣ በጣም ትወዱታላችሁ። ጊዜ ቆጣቢ ነው። እንግዲህ ሽሮዬ ሽሮ የናፈቃችሁ እንግዲህ እኔ ደውሉልኝ፣ ሰርቼ ሁሉንም ነገር እልክላችኋለሁ ማለት ነው። ዱባይ ከሆናችሁ ነው ደግሞ እሺ። እና በዚህ መልኩ ድስጤ ጋል ብላልኛለች። አሁን ዘይት አደርጋለሁ። ኦሊቭ ኦይል ነው ደግሞ ኦሊቭ ኦይል እና ኮረን ኦይል ቀላቅዬ ነው የምሰራው። እና ድስ ዘይቱ ጋል ሲልልኝ ደግሞ ያው እንደምታውቁት ሽንኩርት ነው የማደርገው። ቀይ ሽንኩርት አድርጌ አማስለዋለሁ። በደንብ ታማስሉታላችሁ። ደግሞ በተለይ መዳም ቤት የምትሰሩ ያለ በርበሬ መስራት ነው ያለባችሁ። እነሱ በርበሬ ሽታውን አይወዱም። ምክንያቱም በጣም ነው ቤቱን የሚያጥነው በርበሬው ማለት ነው፣ ኃይለኛ ነው። እና ጨው አደርጋለሁ። ጨው አድርጌ ሽት ነው የማደርገው። ያው ሽንኩርቱ እንዲብላላ ነው። ያው ሽሮዬ ምጥን ስለሆነ ነው እንደዚህ የማደርገው፣ በርበሬ አላደርግም። ነጭ ሽንኩርት አደረግኩኝ። በደንብ አማታማስሉታላችሁ እንዲዋሃድ ማለት ነው። በደንብ አማስሉት። ያው አሁን ሰዓት እንደምታውቁት ጾም ስለሆነ ለራሳችሁ ለየት ባለ እቃ ቅባት የማይዝ ድስት መሆን አለበት እና ውሃ ታደርጋላችሁ። ውሃው ሲፈላ ደግሞ እንገናኝ ማለት ነው። ውድ ቤተሰቦቼ ውሃው ሲፈላ እንገናኝ። በካሜራ ደግሞ በአንድ እጃችሁ ይዛችሁ መቅረጽ በጣም ነው የሚከብደው የእውነት መዳም ቤት የምትሰሩቶቼ። እና ውሃው በዚህ መልኩ ፈልቷል። አሁን ያው ሽሮዬን አደረግኩኝ። በደንብ ነስነስ አድርጌ አማስለዋለሁ። ያው ሽሮ ሲቀጥን ጥሩ አይደለም፣ ትንሽ ወፈር አድርጉት ማለት ነው። ይኸው እንደዚህ እና እንደዚህ ቀለል ባለ መልኩ ሽሮ ሰርታችሁ መመገብ ትችላላችሁ። ውድ ቤተሰቦቼ የተለያዩ የጾም ምግቦችን በምሰራበት ሰዓት እንደዚሁ ቀርቤ ለእናንተ ለተመልካቾቼ ይዤ እመጣለሁ ማለት ነው። ይህ የሁለተኛ የጾም ምግብ ነው። ባለፈ ለታ ድንች ወጥ ሰርቼ ነበር፣ እንዳጋጣሚ አልቀረጽኩትም። ከዛ ቃሪያ ቆረጥ ቆረጥ አድርጌ ላዩ ላይ ጣል አደርግበታለሁኝ። ተጋቢኖ እንደምታውቁት መጨረሻ ላይ ቃሪያ ከሌለው ብዙም አይነፋም ማለት ነው። ስለዚህ ውድ ቤተሰቦቼ እንደሚመቻችሁ ተስፋ አደርጋለሁ። ይኸው በዚህ መልኩ ሲንተከተክ ዘራፍ ፈካኪ ዘራፍ ይላል እንግዲህ። እና እንጀራ አለችኝ፣ ለጎረቤቴም ደግሞ ወስድላታለሁ። ጎረቤቴ የአንድ ኦርቶዶክስ አለች፣ እንጀራ እንዳመጣው አልነገርኳትም ነበረ። እና ላደርስ ነው። ቻው
Thank you.